እንኳን ደህና መጣችሁ እንኳን አደረሳችሁ Thank you.
ኃይለኛው ፀሐይ ወቃት ሲመስለኝ በረዶነው ለካ ፍቅር በረደኝ በረዶነው ለካ ፍቅር በረደኝ እትት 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 በረደኝ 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 ብላቸው በረደኝ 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 ብላቸው ፍቅር አይገበኝ በጣም አሳቃቸው ፍቅር አይገበኝ በጣም አሳቃቸው እትት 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 አመሰግናለሁ። ይሄኛው ሙዚቃ ላይ ደግሞ እስክስታ ሲመቱ ካየዋቸው ሰውነታቸው ከነቀነቁት የመጀመሪያው ነብዩ ነው። ካንተ ልጀምር። እግዚአብሔር ይስጥ እንኳን ከኔ ጀመርክ። ናልቀፍና ና ታርታ በጣም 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 ድንቅ ነው። መቼም ጸጋ የሚባል ነገር ሰው ላይ ሲኖር እንደዚህ ይታያልና ስጦታ የሚባል ነገር እንግዲህ ቴክኒካል ነገር ያለፈ ማለቴ ነው። እያንዳንዱን የድምጽ የሙዚቃ ስልት የማወቅ ዝርዝር አልፎ ተሻግሮ ሰልጥኖ በነገሩ ጸጋ እንዲህ ብልቅ በደንብ ረቦ ሲታይ አዲሱን አመት ፈካ ያረጋል። እና በጣም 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 ነው ደስ ያለኝ ዛሬ። ዮሐንስ በጣም ትንከባከበው ይገባል ይሄን ጸጋ ዛሬ። ባንዱንም ደግሞ በደንብ አርጋ አሰማህን። በጣም ድንቅ ነበሩ ሁሉም ተጫዋቾች ከዚህ ሳይባልና በደንብ አርጌ ነው የሰማኋችሁ ሁላችሁንም። እስከዛሬ ሰጥቻላቅም በቃ እንግዲህ ምን ይደረግ አዲስ አመት ነው። አዲስ አመትም በመልካም እንደኔ 1000 በቃ ዛሬ የመጀመሪያዬ ነው። የነብዩ ባዬ የመጀመሪያው 1000 ለድምጻዊ ዮሐንስ አምደወርቅ ተሰጥቷል። ነብዩን እናመሰግናለን። ዝናሽ ምን ተሰማሽ? እኔ እሱ ትትትት ሲል ብርድ ነው የተሰማኝ። ከዛ ግን እሱ ሞቅ ያረገው ሲመጣ ደሞ ድምጹን እየሰማው ሙቀት ተሰማኝ። ጥሩ ነው፣ ደስ ይላል። በጣም ሞቅ አርገነው የዘፈንከው በደንብ ነጻ ሆነሃል። ሞገስ እየጨመረ ነው ከለት ለት ሄደው። የዛሬው ደሞ ይለያል። መጀመሪያ ለስ ጀምር እንዴ ምንድነው ለክሶ ያስመሰለው ዘፈኑን ብዬ ፈርቼ ነበርና ከዛ በጣም አመጣው። እኔ እንደምታቀው ሰው ፈገግ ሲል ሙዚቀኛ ፈገግ ሲል ዘና ብሎ ሲጫወት ደስ ይለኛል። እና ዛሬ በጣም ቆንጆ ነው እየተሻሻል ከሄድክበት። እኔ ምሰጥ 980 አመሰግናለሁ። በጣም ዝኑ የምን ትዝ ብሎኝ ነው እቺ መግቢያው ላይ ያልካት በጣም በጣም ቆንጆ ፈጠራ ነው። ሳልል በማለፌ ነው የደግደ ተመልሼ የመጣው። አዲስ ነገር ነው። ሰርጸ ይሄን ሙዚቃ ሲጫወተው ሰምተታቃል? ሰምቼዋለሁ። እንግዲህ ዛሬ ሰምተዋል አይደል? አዎ። በጣም ነው ወድለት ወንድሜ ነው። እነት ለመናገር በዚሁ ታጨበጭቡለት ደስ ይለኛል። በጣም ቆንጆ አርጎ ከሚጫወታቸው ሙዚቃዎች አንዱ ነው። አሁን ተጫወት አንለውም እዚ ራሱ ካሰኘው ጫወትልናል። ያው አዲስ አመትም ስለሆነ ተጫዋት እንዳልከው ይቆጠራል። በጣም ጥሩ ሆኖ ነው የተሰራው ዮሐንስ። ካንተ በላይ ስለማልጫወተው ቢቀር ይሻለው። ዛሬ በጣም ደስ ያለኝ ገለጻ ነው የሰማሁት። ሙሉ ሜሎዲውን ቆንጆ አድርገህ ነው የተጫወትከው። ምንም እንከን አላወጣሁለትም እውነት ላጫወት። በጣም ስሜት የሚይዝ ነው። ስጦታ ያለው የነብዩ ሁሉን ነገር ይገልጸዋል። ስጦታ ያለው ሰው ለካ ነገሩን ቀላል አድርጎ ሲምፕል አድርጎ መጫወት ይችላል። ጆይፉል በሆነ መልኩ እሱ እየተዝናና እኛን ማዝናናት ይችላል የሚለውን አንተ ላይ አይቻለሁ። እኔም በጣም ነው ደስ ያለኝ። 980 እሺ። ሰራዊት ዮሐንስ በቃ እንደዚህ ነው ምልህ። ደስ ይላል በዚህ ሁኔታ መድረክን በደንብ ሙልት አድርጎ ሙዚቃው ምናምን ቅድም እንደተባለውና እኔ እዚህ ላይ ደስ ብሎኛል ከማለት ውጪ ሌላ ልጨምር የምችለው ነገር የለም። ምክንያቱም ነብዩ ያቀፈ ለሁላችንም ነው። ለብቻው አያቅፍም ብዙ ጊዜ
ለሁላችንም ነውና በጣም ደስ የሚል ነው ዮሐንስ የተጫወተው እንደዚሁ በቃ በዚህ ልክ እንድትቀጥልና ነገ ትልቅ ቦታ ሆነ እንድናይ እንፈልጋለን እኔም 985 ሰጥቻለሁ አመሰግናለሁ ታ ድምጻዊ ዮሐንስ አምደወርቅን እናመሰግናለን ዳኞች ከ1000 ነጥብ ሰጥተዋል ተመልካቾችስ በተወዳዳሪው ስር በመታዩት ኮድ እናንተም ድምጽ መስጠታችሁን ቀጥሉ የመጀመሪያው ዙር ላይ ነው የምንገኘው አሁንም ሌሎች ስራዎችን እንመለከታለን ቀጥሎ የምንመለከተው የታውኔት ስራ ነው ታዋናይ ጥበቡ ደበበ የመጀመሪያው ዙር ስራውን ያቀርባል መልካም እድል እንመኛለን